እንግዲህ በመጀመሪያ ደረጃ በርካኑ ነው እርካኑ ሲጀመር አጨደውም እርካኑም አንድ ላይ ነው ሚጀመር አንድ ላይ ነው ስለዚህ ወደ እርካኑ ሲሄድ በጣም አጨደው ይቀራል አስቸጋሪ ነው እርካን ስራ ያላቅጣጫ ለሰዓቱ ምንስ አዝመራ ባለበት ሰዓት እየታዘዝነ አዝመራችን ስነፋ በየከረም ነው የረገፈ እየቀረ ነው ከመጀመሪያም ጤፍ ዳጉሳችን ነው ከዚያም ቀጥሎ ደግሞ ሽምብራ ጓያ አለ ሁሉም እንደው ሌላ ያወዘተ አዝመራ አለ ስለዚህ ግን ህዝቡ ተወያይቶ የቀን ማለት የወራት እቅድ ቢበጅበትና ያው እርከናችን ብንሰራ አፈራችን እንዳይደርሰው ሀገር እና እንዲያርገን መሬታችን ያው ለማፈሩ ውሃ እንዳይሸረሽረው እና በዚህ ህዝብ እንዲጓይበት ነው ያልኩ ሁሉ እንደሚጠቅም እያወቀው ነው አሁን ደግሞ የኔ ብሎ ራሱ ቀርቦ ሴቱ ወንዱ ቀበሌውም ሆነ ምኑም ራሱ ወስኖ ያረገው እንደሆነ በቂ ጠቃሚ መሆኑን እዝቡ ያውቀዋል የተወሰነውን ነገር መስራት ዋዛ ፈሳዛ አሁን ይበላል ስብሰባ ይበላል ምን ይበላል እንክት ያርጉ ራሱ ቆጭኖ ቢሰራ ሐለፈው ህልማትም ሆነ ሀምን እዙ የኔ ብሎ ቢሰራ እንደሚሻሻል ነው انا بلا